ለሁለት 2015 ምስታሰፍ ድስ ወቅት ያጋጠመውን የግባት ጥረት የቀጣይ ምርታማነትን ማነትን ሊጎዳ እንደሚችል የአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ አስታወቀ ከጣና ሀይቅ የንቦጭ አረም መከታተል ጋር ተያይዞ አበረታሽ ጥረቶች የተደረጉ ቢሆንም ሀይቁን ከመጤ አረም ወረራ በዘላቂነት ከመከላከል አንጻር ሰፊ ዘመቻና ቅንጅታዊ አሰራር እንደሚጠይቅም ቋሚ ኮሚቴው ገምግመዋል በመሬት ይዞታ ማረጋገጥና የመረጃ አያያዝ ላይ ማበረታች ጥረት መኖሩን የገመገመው ቋሚ ኮሚቴው ከልማት ተነሻር ሷደሮች ካሳ ክፍያ ጋር የሚነሳውን የመልካም አስተዳደር ችግርም ትኩረት ይሸዋል ሲል አስተያየቱንም ሰጥቷል የቋሚ ኮሚቴውን ተጠሪ ተቋማትን በጉዳዩ ላይ ምላሽና ማብራሪያ ሰጥተዋል ተስፋ ሙላ ተከታትሎታል ለሚከተሉ ይቀርባል በአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተጠሪ ተቋማት ዓመታዊ አፈጻጸም ሪፖርት አዳምጦ ጠንካራና ደካማ ፈጻጽሞች ላይ አስተያየት ሰጥቷል የግብርና ቢሮ ካሳያቸው ውጤታማ አፈጻጽሞች መካከል የዋና ዋና የኮሞዲቲ ሰብሎች ምርታማነት ማደግ የአትክልትና ፍራፍሬ ልማትም በጉድኝት አስተሳስሮ ማልማት አበረታች አፈጻጽም ታይቶባቸዋል በአንጻሩ የግብርና ግብአት አቅርቦት ላይ በተለይም የሰው ሰራሽ ማዳበሪያ አቅርቦት ሊሻሻል እንደሚገባ ተጠቅሷል እዚህ ሀፈር ማዳበሪያ ላይ ግብርና መውሰድ አለበት ብዬ የማስበው እንደ ቤተሰብም እንደ ተቋምም ለለቱ ሊዘራ ለሚገባው ሰብል ምርጥ ዘሩና የአፈር ማዳበሪያውን ወቅቱን ትናንት ከምስራቅ ወደ ምራብ እንደመጣው አክቹዋል መሬት ላይ ማረጋገጥ በኩል ላይ ያለው ጋፕ ካለ እሱን በደንብ መገምገምና ለቀጣይ እንዳይደገም ለመስኖ ስራዎቻችንም እርምት እንዲኖረው በጥንነት ማለት ነው የግለሰብ የተቋም የአንድ ተቋም ጉዳይ ስላልሆነ መነጋገር ያስፈልጋል በአካባቢ ጥበቃና ደን ልማት ባለስልጣን አመታዊ አፈጻጽም ላይም በአካባቢ ብክለት ቁጥጥርና ክትትል መሰረት 147 ተቋማት ላይ እርምጃ መወሰዱ እንዲሁም የደረቅ ቆሻሻ አወጋገድና መልሶ ጥቅም ላይ መዋልን ተግባራዊ ማድረግ መቻሉ በአበረታቻ አፈጻጽም ላይ እንደሆኑ ቋሚ ኮሚቴው ገምግሟል በአንጻሩ የጣና ሀይቅ የእንቦጭ አረም አወጋገድና የዙሪያ ገባ ልማት የአካባቢ የድምፅ ብክለት ቁጥጥር ማነስ ሊሻሻሉ እንደሚገባቸው ነው ቋሚ ኮሚቴው አስተያየት የሰጠው በየጊዜው የሚደከመው የሚታረመው እንዳለው ሆኖ ግን በድካማችን ልክ ጣናን ነው አይደለም የመሬት ቢሮ ዓመታዊ አፈጻጽም በተመለከተም ለባለ ይዞታዎች የሁለተኛ ደረጃ የይዞታ ማረጋገጫ ደብተር የመስጠትና የማሳ ካርታ የማዘጋጀት ተግባራት የመሬት ይዞታ መረጃን ማዘመን በአበረታችነት ታይተዋል። በሌላ በኩል ከካሳ ክፍያ ጋር ተያይዞ የሚታዩ መጓተቶች ውስንነት እንዳለባቸው ቋሚ ኮሚቴው አሳስቧል በተለይ በፌዴራል ደረጃም ብቻ ሳይሆን መሬታቸው በካሳ ያልተከፈላቸው እኛ ክልልም በጣም በርካታ ዘላቂ ልማት እናምጣ አካልን በተቀመጠው የላንድ ካፓቢሊቲ እና ሌሎች ፓራሜትሮች መሬቱ በአግባቡ መጠቀም መቻል ያለበት አርሶ አደሩ የግብርና አካባቢ ጥበቃ ነው ውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ አባላት ላነሷቸው አስተያየትና ጥያቄዎችም ተጠሪ ተቋማቱ ምላሽና ማብራሪያ ሰጥቷል የማዳበሪያ አቅርቦት ችግር አለም አቀፋዊ ችግር ከመሆኑ ባሻገር የተለያየ ህገወጥ ተግባራትም በየአካባቢው ለስርጭቱ ችግር ምክንያት መሆናቸውን ግብርና ቢሮ ጠቅሷል ከጅቡቲ ወደብ የደረሰውንና ለክልሉ የተመደበውን ማዳበሪያ በፍጥነት አጓጉዞ ለማሰራጨት ከግብርና ሚኒስቴር ጋር መግባባቱንም አስታውቋል ከመጋቢት 15 እስከ ግንቦት 15 አንድን ፍሬ ማዳበሪያ ወደዚህ ክልል አይገባም ነበረ ለምንድን ነው መግዛት አልቻለም በዛን ጊዜ በነበረው ሲሪየስ የሆነ የክረንስ ችግር ነበረ እንደተባለው ግዢው ሲጀምር ወደ እኛም ክልል መግባት ከዛ በኋላ ጀምራል የተነሳው ይህ መቼን ያወቃችሁት አሁን ያወቃችሁት የሚል ነገር ነው የተነሳ ያለው አደለም ይሄ የታወቀው እቅዳችን የተቀነሰ ጊዜ ነው የአካባቢ ጥበቃ ቢሮ በበኩሉ ከአካባቢ ብክለት ቁጥጥር አንጻር ከህብረተሰቡ ጋር ተቀናጅቶ በመስራት ውጤት እያሳየ መሆኑን ጠቅሶ የንቦጭ አለምን በዘላቂነት ለማስወገድ የበጀትና የሰው አይል ችግር እንደሆነበት አመላክቷል ለመፍትሄውም መንግስት ሰፊ ትኩረት እንዲሰጥ ጠይቋል ጣና ላይ የተነሳውን ጉዳይ እንግዲህ ኤጀንሲው ከፍተኛ ስራ እየሰራ ነው ግን ጉድለቱን አሁንም ቢሆን በተገቢው መንገድ ድጋፍና ክትትል እያደረግነ ተገቢውን አመራር ለመስጠት እንጥራለን እናደርጋለን ከዛ ባለፈ ግን አንዳንድ ነገሮች የናንተንም ያልተቋረጠ ገዛ የሚጠይቁ ናቸው ለምሳሌ ባህርሸሽ አካባቢ ከመሬት ቢሮም ጋር ያለውን ቅንጅታ ያሰራር አጠናክረ መቀጠል የእናንተንም ኢንተርፌር ያስፈልጋል ህገ ጋር አሁንም አግሬሲቭሊ መስራት አለብን እነኚህን አጠናክረን ከሰራን የምክር ቤቱን የተሰጡንን ኮሜንቶች ማስተካከል እንደምንችል በእርግጠኝነት መናገር ይቻላል የመሬት ቢሮን ለተመለከቱ የቋሚ ኮሚቴው አስተያየቶችም ቢሮ በተለይ የካሳ ክፍያ ና የመለሰው ማቋቋም ጉዳይም በክልሉ መንግስት ሰፊ ትኩረት ተሰጥቶ እየተሰራበት መሆኑን ቢሮ ገልጿል በእኛ ክልል እስካሁን ድረስ ባለ ሁኔታ ካሳ ተገምቶ እስካሁን ድረስ ካሳ ያልተከፈለ ወደ 21 ነጥብ አምስት ቢሊየን ብር ነው ያለው 21 ነጥብ አምስት ቢሊየን እኛ የተግባባንበት ማለት ነው ከዚህ ውስጥ ወደ 68 ቢሊየን የሚሆነው የፌዴራል ካሳ ነው ይሄ በቅድ ያዝ ነው እስካሁን ድረስ ባለን አፈጻጸም 21 ቢሊየን ነው ከፌዴራል አኳ የተከፈለ ካሳ ያለ ማለት ነው እና አብዛኛው የክልሉ ወደ 73 ቢሊየን የሚሆነው በክልሉ ባሉ ልማቶች ያለነው ከዚህ ከቤት ማሃበርና ክልሉ አንዳንድ የሚፈልገውን ነገር ነው የክልሉ ላይ ብዙ ችግር አለ ተብሎ አይወሰድም በዚህ ረገድ ይሄን እቅድኛ ብንይዝም ካሳ ብና ሰላም ይሄን ካሳ ወቅታዊ አድርጎ እንዲከፈል በማድረግ ቢሮ የራሱን ስራ ይሰራል ከቢሮ ባለፈም የክልሉ የመሰረተ ልማት አማካሪ ክቡር ረሰ መስተዳድሩን ጨምሮ ዲል የሚደረግበት ነው የግብርና አካባቢ ጥበቃና የውሃ ሀብት ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ኑርልኝ ብርሃኑም ተጠሪ ተቋማቱ በጥንካሬና በድክመት ተለይተው በቋሚ ኮሚቴው የውሳኔ ሀሳብ የቀረበባቸውን ጉዳዮች ወስደው ለቀጣይ አፈጻጸማቸውን እንዲያሻሽሉ አሳስበዋል